ነፍሰ ሆኜ የረመን አልጾምኩም ነበረ አሁን ደግሞ እያጠባው ነው ማለትም መጾም አልችልም ቀዛ ማውጠት አልችልም ብር ብሰጥ ይቻላል ወይስ አይቻልም የሚል ነው እኔ ባለትዳር ነበርኩ ግን ቤተሰቦችን በአቅም የማገዝ እፈልጋለሁ እና የሚስቴን ቤተሰብም የማገዝ ግዴታ አለብኝ ወይ በእርግጥ ቢኖረኝ ደስ ይለኛል ግን አቅሜ ደግሞ አላደረሰኝም ይላል አቃል ለማውጣት ከሌለው ማለት በመታረድ የሚችል በግናም ከሌለው በዶሮ ይቻላሉ ካልሆነስ ምን ያድርግ የሚል ያቄ ም ምን ይላል እንቁላል ልገሳ የሚባል ነገር አለ ይሄ ማለት ለምሳሌ የሚስቱ እንቁላል ደክሟል እና ሌላ ሴት እንቁላል የምትለግስ ከተገኘች የሴትየዋን እንቁላል ባሏ ካልሆነው ወንዴ ፈሳሽ ጋር እንዲገናኝ አድርጎ ፅንስ የመፍጠር ሂደት ነው ዶክተር ይሄ ነገር ከሸሪያችን አንጻር እንዴት ይታያል የሚል ጥያቄ ምን የሚል ጥያቄ መጥቷል ጎረቤቶቼ ሙስሊሞች አይደሉም ስለነሱ ከሙስሊም እህቶቼ ጋር ባወራ ስለነሱ ሐሜት ሀሜት ወይ? የሚጠየቅ ሙጀሲማዎች ራሳቸውን ሱኒ ያድርገው ይቆጥራሉ ሱኒ የሚለው ስያሜ በትክክል የማን መገለጫ ነው ይላል አንደኛ ሱፊ ሁለተኛ ለፍ ሰለፍ የሚባሉ ስለነዚህ ብታብራሩልኝ የሚል አሁንም ትንሽ ሰፋ የሚል ነገር አንስታለበት الله الرحمن الرحيم الحمد لله صلى الله وسلم على رسول الله وعلى اله وصحبه ومن والاه وديت كبراتشو اسونا تيليفزيون ديكو بروغرام تكتاتا واتشاتشن نو تيكو بروغراماتشن اهو دي جمرال ان شاء الله نتكلم بلو اسكا في فسا مدرس ساري ما براتشو في فوديو باك بوت نغابزاتشو لن بركاتا بياكيوچن يزنال كساعات انصار كدي يميا يمي بكونو ناكل دكتور اكربلاچو الله ملكام كيتابدكان السلام عليكم دكتور وعليكم السلام ورحمة الله أمان الله الحمد لله <مترجم> <اليه في> الحمد, <مترجم> الحمد لله ما شاء الله بركاته إن شاء الله الناس بتلاقي ما قرب السلام عليكم ورحمة الله وبركاته وعلى

أسأل الله تعالى أن يوفقنا جميعا لما يحبه ويرضاه ويرزقنا حسن النية إنه على ما نسأله قدير مجمريا بعذر مكنيات أن سؤال سؤال من, من كافة ترى قضاء نو قدي ثامي ونبت يو بان دان توني تاوش بتشا كقضاء غار في مستث قضاء كما وطأت غار لدها هل مستث قدي ثامي ونبت هاللسو ነፍሰ ጡር ሴት ለራሷ ሳይሆን ለልጇ ብቻ ፈርታ ተፈጠረች ስጋቷ ልጇ ላይ ከሆነ እኔ ምንም አልሆንም ግን ልጄ ይጎዳል ብላ ካሰበች ወይም የወለደች ሴት ባለመብላቷ ምክንያት ወተት ልጄ ያንሰዋል ይጎዳብኛል ብላ ሰግታ እኔ ግን ንጾም ሚንብሆን በአጠባው እኔ አልጎዳም የሚል እምነት ካላት ለልጇ ብቻ ፈርታ ስለሆነ ያፈጠረችው ጉዳቱ እሷን ሳይሆን ሌላን ሰው የሚነካ ሆኖ ለዚያ ሰው ሰው ጉዳት እንዳያገኘው ብላ ስለሆነ ያፈጠረችው ዑዝር ነው ይቀበላታል ማፍጠሯን ነገር ግን ፊዲያ ወይም እህል መስጠት ግዴታ ይሆናል ለእያንዳንዱ ቀን ቀባኦንም ትጾመዋለች እንደገና ደግሞ አንድ ሙድ እህል ለድሃ ትሰጣለች ከዚያ ውጪ ባሉት ሁኔታዎች ግን ማዕዙር የሆነ ሰው ምክንያታዊ የሆነ ሰው ለምሳሌ ርጉዝ ነች ራሷን ፈራች አልችልም አልቋቋምም ጾምን ብላ ፈጠረች ከዚያም ወለደች አሁንም አራስ ነች ሰውነታው ተገድቷል መጾም አልችልም ህግ ብላ ሳት ጾም ቀረች እቺ ሴት ማዕዙራ ነች እና ስትችል ይሄ ዑዝር ሲወገድ ቀቦ ብቻ ነው የምታወጠው እና ጠያቂያችን ቀቦ ነው ያለባት ማለት ነው ያው ዛሂረን በራሷ ምክንያት ነው ያፈጠረችው ስለዚህ የምታበላው ነገር የላትም ዋናው ነገር መጾም እየቻለች ሳት ጾም አትችልም መጾም እችላለሁ ብላ ካለች ትሞክራለች ማለት ነው አንዳንድ ሰው ይሞክርና ሳይችል ይቀራል በቃ አልችልም ብሎ ያቀል ከልምድ ከኩብራ ወይም ራሱን ጀርቦ ሞክሮ የሚያቀው ነገር አለና እንደማይችል አውቆ ያልጾመ ሰው ሌላ ረመን እንደገና ሳይመጣበት ቀቧ ማውጣት ከቻለ ያወጣል ግን ሌላ ረመባን እስኪመጣ ድረስም አሁንም አልቻለም ዑድሩ ሙስተሚር ነው ቀጠለ ቀጣዩ ረመባንንም ትችላለህ አትችልም ለው ይታያል ከቻለ ቀጣዩ ረመን ይጾማል ካልቻለ አይፆም ከዚያ ደግሞ በዑድሩ ተወግዶ አቅሙ ሲኖረው የዚህኛውንም ያኛውንም ረመን ቀእ ያውጣልነእና የምታበላው ነገር የለባትም ለራሷ ፈርታ ከሆነ ስለዚህ አሁንም እንደ ነው የሚታየው ያኔ ያፈጠረችው ለሪዙ ብላ ነው ከሆነ የግድ ማውጣት አለባት አሁን ግን የባለፈውን አመትም አልጾመችም አሁንም መጾም አልቻለችም እናተ እናት ማለት ነው ስለዚህ አሁን ለምሳሌ ለልጇ ብላ ከሆነ አፍጥራ የነበረው ያኔ አሁን የምሰጠው ነገር አለ ወይ ሳጾሙ ለልጇ ብላ አስባ ከሆነ ያፈጠረችው እኔ ያለ የሚል ነገር አምና ማለት ነው አለዚያ ለሁለቱም ለራሷም ለልጇን ፈርታ ከሆነ ማብላት ግዴታ ይሆንባት ቀ ብቻ ነው የማለፈውን ረመን ሚሆን ረመን ቢሆን ግን እኔ አቃለሁ እኔ እንደማል ጎዳ ግን ግን ብላ ፈርታ ሳትጾም ከቀረች ለሱ ስትል ነውና ያልጾመችው ቀዶ ከማውጣቱ ጋር ማብላት ግድ ይሆናል ማለት ነው ያው አጋጣሚ ያጋጠሚ ለማንሳት ያ ረመዳን ለፊታችን ነው የመጣ ነው ኢንሻአላህ በጊዜው ደግሞ ያሉ ነገሮች ይነሳሉ አስነት ቢ ላይ እግረ መንገዳችንን ግን አንዳንዶች አንዶች በእንዲህ አይነት ምክንያት ሲያፈጥሩ በቃ አፍጥር ያለውና በማብላት ብቃቃለው ብሎ የሚያስቡ ሰዎች አሉ። ቀለዳ ሐሰተው ሳይጾሙ ይቀሩ አሉ። ቀዳ ሳይወጡ ይሄ ስተት ነው። በእህል ብቻ መብቃቃት የሚባለው ነገር የለም። ኢላ ሊመን ጀዛ ን ሰም ነው ማትነው መቼም ሆን ይድናል ተብሎ ተስፋ ይደረግበት ወይም ወደፊት ገና ተሻሽሏ ጤንነቱ ተመልሶለት መጾም ይችላል ተስፋ የሌለው አይነት በሽተኛ ወይም የድሜ ባለፀች መም ወጣት አይሆኑ መቼም ዛ በኋላ ስለዚህ በዚያ ምክንያት ያፈጠሩ ከሆኑ ማብላት ብቻ ነው እነሱ ይይዛቸው ከነሱ ሌላ ያለው ግን በ የሚወጅብበት አለ ቋም ከማውጣት ጋር እህል ማብላትም ግዴታ አለ ቅድም እንደጠቀስ ነው አይነት ስለዚህ ቺ እናት በጽሙም መጽም ባትችልም ግን በልጇ ብላ ከሆነ ያፈጠረችው የግድ መስጠት አለበት ቋ መስጠት አለባት ፊዲያ መስጠት አለባት ሁመጾም አለባትኋላ ማለት ምጾመው ዶክተር ስየጾመች ቀ መውጣት ትችላለች የጾመች ማለት ቀ እያወጣች ፊዲያ ወይም እሳት ጾምስ አሁን አሁን በጠየቀችው ጥያቄ ከሆነ አሁን መጾም አትችልም እያለች ነው ስትችል ስትችል ሌላ የመጣልን ጥያቄ በ0938 መጨረሻ 52 ነው እኔ ባለትዳር ነበርኩ ግን ቤተሰቦችን በአቅም የማገዝ እፈልጋለሁ እና የሚስቴን ቤተሰብም የማገዝ ግዴታ አለብኝ ወይ በእርግጥ ቢኖረኝ ደስ ይለኛል ግን አቅሜ ደግሞ አላደረሰኝም ይላል በሸሪው ዋጅብ የሚሆንበት አንድ ሰው ነፈቃ ማብላት ወይም ደሞ ወጪ መሸፈን ማብላትና መኖሪያም ልብስም የመሳሰሉትን ነገሮች ማሟላት ኡሱል እና እንዲሁም ደግሞ ዘውጃ እነዚህ ሶስት ናቸው ሱል ማለት አባትና እናት ማለት ነው ሰውየው አስሎቹ አባትና እናቱ ገንዘብ ከየላቸው የእነሱን ነፈቃ መቻል ግዴታ አለበት ከዚያ ባሻገር ፍሩዎቹ ነው የሱ ልጆች ልጅም የልጅ ልጅም ይገባል ላይ አቅም ከየላቸው ህፃን ሆነው ማለት ነው ለአካል መጠን እስኪደርሱ ድረስ ከዚያ በኋላ ባለቤት ነች ነፈቃዋም ሞቀደር ነው ሸሪዓው የወሰነው መጠን ያን ከዚያ ማሳነስን በማይቻለበት መልኩ መጨመር የፈለገ ይጨምራል ከዚያ ውጭ ግን የባለቤትን የሚስትን ቤተሰቦችም የመርዳት ግዴታ የሚለው ሸሪ ላይ ባል ላይ አልተጣለበትም እማ ሚ እሕሳን ይሆናል አቀሙ ከፈቀደ ሚስቱን ማብላቱ ግዴታ ነው ከ ፈር ነው ማለት ነው ማበላት ከሆነ ማብላት ማይችል ከሆነ ማግባትም የለበትም ማይችል ከሆነ እሷ ሐዋላ ያሉትን የእሷን ቤት እሷን እናትና እናት አባት የመሳሰሉትን ግን አቅሙ ከሻለ ቢያደርገው መልካም ተብሎ የሚታሰብለት ጥሩ ነገር ነው የሆነው። ኢህሳን ውስጥ የሚገባ ነው ዋጅብ ውስጥ ሳይሆን ግዴታ ውስጥ ሳይሆን መልካም ነገር ውስጥ ይገባል በእሷን በተመለከተ እሷ ገንዘብ ካላት የእናት እና የአባት መንፈቃ የመስጠት ሐናፊነት አለባት እሷ ላይ አሁንም እናየው ነው ብዙ ሴቶች ባላላቸው ማዕረብ ሀገር ሄደው የሚሰሩ አሉ ከችግር የተነሳ ከሰሩ በኋላ ብዙ ጊዜ ባሎቻቸው እኔ ሳታስፈቅ ለአባት ሲመስጠት አችም የሚሉት ነገር አለ አንዳንድ ያልተማሩ ባሎች ናቸው እነዚህ ሸሪው የእሷ ገንዘብ የራሷ ነው የእናት የአባት ነፈቃ እስካላት ድረስ እሷም ግዴታ ያሆንባታል ሌሎች ወንድምና ካሉ እነሱም ይጋራሉ እና አንዳንድ ዑለማዎች ሴት ልጅ የእናት አባቷ ነፈቃ ግዴታ የሚሆንባት ሌሎች ወንድሞች ካሏት ወንድሞች ከሚያደረጉት ግማሽ ነው የድርሻዋን ያክል ታበረክታለች የሚሏሉ ግን ድርሻ ያላት ማለት ነው እሷ የምትወጣው እና ሚስትየው በራሷ መርዳት አቅም ካላት ታግዛቸዋለች ትረዳቸዋለች ባል ግን እንደ ዋጅብነት የሚስቱን እናትና አባት የመቀለብ ግዴታ የለበት ግን ማድረግ ጥሩ ነገር ነው ላሸክ

ዋጅብ አይደለም አዎ ኢላ ሙጠር የሆኑ ጊዜ ማንኛውም ሙስሊም ላይ ግዴታ እንደሚሆን እሱም ላይ ግዴታ ይሆንበታል ሙጥሪ ማለት ለጽፋት ለአደጋ የተጋለጠ ሰው ማለት ነው ከረሃብ የተነሳ ከመታረዝ የተነሳ መጠለያ አቱ አደጋ ላይ የወደቀ ሰውን ማዳን የሁሉም ሙስሊም ግዴታ እዛ ውስጥ ይካተታል በግዴታነት ከዚያ በተረፈ ግን ለባለቤቱ ቤተሰቦች ለሚስቱ ቤተሰቦች ቢረዳቸው መልካም ነገር ነው አላህ የሚወደው ነገር ነው አቅሙ ካለው ማለት ነው ከሌለው ግን واجب የለብህም በ مرحبا ب 0994 مشاو 33 እንዴ የሚል ጥያቄ መጥቷል አቂቃ ለማውጣት ከሌለው ማለት በመታረድ የሚችል በግህ ምናም ከሌለው በዶሮ ይቻላል ወይ ካልሆነስ ምን ያድርግ የሚል ጥያቄ መቷል አቂቃ የተቀመጠለት ሹሩጦች አሉ መስፈርቶች አሉ አቅም ያለው ሰው ያደርገዋል እስካለው ድረስ ከሌለው ይተወዋል ስለዚህ አቂቃ ተብሎ የሚቆጠረው ልክ የኦዱሕያ ሸርጥን የሚያሟላ ነገር ሲሆን ነው ኦዱሕያ በዶሮ የለም ስለዚህ ቂቃን በዶሮ የለም ማለት ነው ዶሮ አርዶ ቂቃውን አወጣሁለት ሚል አይሆንም ስለዚህ አቅሙ ከፈቀደ ያርዳል በግ ያርዳል አቅሙ ካልፈቀደ ይተወዋል ሰደቀ ማረግ ሁሌም ከፍት ነው አላህ ከልጁ ላይ በላ እንዲያነሳለት ልጅ ጥሩ ልጅ እንዲያረግልኝ አስተዳድጉን ያማር እንዲያረግልኝ ብዬ አቅሚ በግ ማረግ ባልችል ዶሮ አርጄ ሰደቀ ባበላ عقيقة አይሰኝም سنم አይባልም። ይሄ ሰደካ ብዙ በላእ ያርቃል ብዙ ይር ሰበብ ይሆናል ብዙ ይር እንዲመጣ እና ያንን ማድረግ ይቻላል ግን በዓቂቃ ስም ሳይሆን ለምንድን ነው የራሱ የሆነ መስፈርቶች ስላሉት ያሲሟላ ነው ቂቃ የሚባለው መርሓባ ዶክተር ወደ ተከታዩ ጥያቄ ስናልፍ በ0974 መጨረሻው 81 ከዚሁ ከአዲስ አበባ ከቀራኒው አካባቢ ወይዘሮ ዘይቱና የሚባሉ እናት ደቡረውልን ነበረ ምን ይላል እንቆላል ልገሳ የሚባል ነገር አለ ይሄ ማለት ለምሳሌ የሚስቱ እንቁላል ደክሟል ና ሌላ ሴት እንቁላል የምትለግስ ከተገኘች የሴትየዋን እንቁላል ባሏ ካልሆነው ወንድ ፈሳሽ ጋር እንዲገናኝ አድርጎ ፅንስ የመፍጠር ሂደት ነው ዶክተር ይሄ ነገር ከሸሪያችን አንጻር እንዴት ይታያል የሚል ያው ሰዎች እንቁላል ይረሳል በተለመደው ሰዎች ሳይንስ ላይ መራመራ ለሚሉ ሰዎች የሚጠቀሙበት አገላለጽ ነው በሸሪ መን ማኡር ማኡል ረጁል የሚባለው የወንድ መንይና የሴት መንይ ሁለቱ መንይ ያላቸው ሐዲስ ላይ የተረጋገጠው እሱ ነው ስለዚህ በመንይ እንስደው የሴት መንይ ይሄ ከአንዱ ወስዱ ከሌላ ሰው ጋር ማዳቀል የሚባለው ነገር በሸሪ ክልክል ነው ይሄ ለምንድን ነው ተዳኩል አንሳ የሚባል ነገር ዘር እና ሚስባ ወደ ማን ልጅ ነው የሚባለው ነገር ግራ ወደ መጋባት ይኬሄዳል የከሌ ልጅ ነው የሚባለው ከ ውሃ ሲፈጠር ነው አደላይ የከሌት ልጅ ነው የሚባለው እንደዚያው ከ ውሃ ሲፈጠር ነው ስለዚህ የእሱን ምን ይወስደው ሚስትየው ማድርገዝ ስለማትችል ተብለው የሱን ምን ወስደው ሌላ ሴት ከሌላ ሴት ምን ጋር አገናኝተውት በተውሶ ይላሉ ፈረንጆች ማህፀን ማዋስም ብለው የሚጠሩት አለ እና የእሷን ማህፀን ተውሳ በእሷ ቤት እንግዲህ ከዚያ በኋላ ያ ልጅ እዚያ ይጸነሳል ከዚያ ይመጣና ይህን ልጅ ነው ማለት ትጀምራለች ይህን ልጅ ነው ግን ያደገው የተጸነሰው ሌላ ሴት ማህፀን ውስጥ ነው ይሄ አይሆንም በሸሪ ቅርክል ይህነቱ አካሄድ አይቻልም ለምን ሲባል አንሳብን ያጠፋል ዘርን ግራም ያጋባል እናት ማነች አባት ማንደው ነው የሚለውን ነገር ግራ ያጋባዋል የራሷ ባል መንይ ግን ሙምኪን መንይ ወደ ውስጥ መድረስ ማይችል ሆኖ ከራሷ ባል መንይ ተወስዶ እሷ ማህፀን ውስጥ የሚገባ ተደርጎ ብታደረግ ዜሱ ነው ይሄ ተዳኹል ለአንሳ የሚባለው ነገር ወይም የነሰብ መጠላለፍ የሚባል ነገር አያጋጥምም እዚ ላይ የባሏ መነዊ ወይም ደግሞ የዘር ፈሳሽ ያቶ እሷ ማህፀን ውስጥ ገብቶ እንድታረጋግ ተደርጋ ምንም ጥርጥር ለም የማን ውሃ ነው የባሏ ውሃ ነው በሐላል የወጣ ውሃ ነው ሸሪዓው በሚፈቅደው መልኩ ሸሪዓ የሚፈቅደበት ብዙ መንገዶች አሉ እና ያ ከሆነ ይቻላል አለዚያ ግን ማህፀን ተውሰው ወይ ደግሞ ከሌላ ሴት እንቁላል ተበድረው እንደዚህ እንቁላል ይሉታል እነሱ የሴት ምን እየወስደው አይሆንም በሸሪዓ ክልክል ነው መርባ ወደ ተከታዩ ጥያቄ ስናል በ99 መጨረሻው ሰባ አንድ ምን የሚል ጥያቄ መጥቷል ጎረቤቶቼ ሙስሊሞች አይደሉም ስለነሱ እነሱ ከሙስሊም እህቶቼ ጋር ባውራ ስለነሱ እነሱ ሀሜት የሆንብኝ ወይ የሚል ጥያቄ እኛ ሙስሊሞች እንደ ሰውን በመጥፎ እንደ ማንሳት ሙስሊም ይሆን ካፊር ይሆን በመጥፎ አናነሳ በሌለበት ቦታ ላስየማ ሸሪዓዊ ጥቅም እስከሌለው ድረስ ጊዜ ማቃጠል ነው የሚሆነው ንም የሙስሊምና ከሙስሊም ሌላ ያለው ክሙ የተለያየ የተለያየ ቢሆንም ነገር ግን ሸሪችን እንዲህ አይነት ነገርን እንድንሰራ አይገፋፋንም አያበረታታንም መስላሐ ካለ ለምሳሌ እነዚያ ጎረቤት ፋሲቆች ቢሆኑ ካፊሮቹ ከኩፍራቸውን ባሻገር ሌሎች ነገሮች ቢኖራቸውና እነዚያን ነገሮች ሰው ዲጠነቀቅ ብለን እህቶቻችንን ብንመክር ተጠንቀቁ ልጆቻችሁን ከነሱ ልጆች ጋር አታውሉ ወይ እነሱ ልጆች ባለጌዎች ናቸው እንዲህ ናቸው እንዲህ ናቸው መቼም ሰው ልጆቹ ባለጌ ናቸው ሲባል ሰውየን ማማት ነው ልጆቹን ብቻ ሳይሆን ሰውየውን ባለው ነገር ያ ቤቱ ዝርክርክ የሆነው ከተባለም ሀቤት ነው ያ አለባበሱ የሚያስጠላው ከተባለም ሀቤት ነው ግዴታ አካሉ ላይ ያለ ነገሮች ቻ መሆን አይደለም እና እንዲህ አይነት ነገሮች ሲኖሩ መስላሃ እና ጥቅም ያለው ነገር ይሆናል ወሪያችን ጥቅም ያለው ነገር እንዲሆን በአላህ ይካዱ ሰዎች ካፊሮችን ቢሆን ያለ አግባብ እያነሳን እኛ ትንፋሻችን አናባክንም እንዲሆነው እንዲያርጎ እንዲያርጋ እንዲያርጋ ኢላ መስላሃ ካለው መስላሃ ካለው ባቢ ተህዚር ምናረገው ነገር አለ ልጆቻችን እንዲጠነቀቁ مناረገው ነገር አለ ልጆቻችን ለልጆቻችን مناግራቸው ነገር አለ ውሃ ከዛ አንዳንድ ኢስላማዊ ያልሆኑ ከኢስላም የወጡ ባህሎች ወይም ደግሞ አኳኋኖች ያበላል ስርዓት ሊሆን ይችላል አነጋገር ስርዓት ሊሆን ይችላል ሰውን ሰላም ማለት የመሳሰለው ይሄ ይሄ ስላም ማይፈልጋቸውእና የማይወዳቸው ነገሮች ሲሆኑ ልጆቻችንን እንደነሷቱ ነው የባለቤታችንን ተጠንቀቂ እዛስቲ እነሱ እንደዚህ እንደዚህ ነው የሚያረጉት ይሄ ነገር እስልምና የሚጠላው ነገር ነው የሚፀይፈው ነገር ነው ከነሱ እንዳትወር እንዲህ የሚያረግ ማረጋቸው አስቀያሚ ነው እያለን ብናነሳቸው አማናቸው አይባለም ማለት ነው እና መስነሐ በይ ለው ጉዳይ ግን ዝም ብለን ትንፋሽ ማቃጠል ወይም ደሞ አየር ማቃጠል ወይም ጊዚ ማቃጠልም ጭምር ይሆናል እነሱንም ቢሆን በዚያ በማይረባ ነገር ማንሳት ወደ ተከታዩ ጥያቄ تيقي አሁንም اونم ግርማ ነኝ ብላለች በ0905 መጨረሻው 34 አንድ አምስት የሚሆኑ ጥያቄዎች አሏት የመጀመሪያ ጥያቄዋ ምንድን ነው ሙጀሲማዎች ራሳቸውን ሱኒ ያድርገው ይቆጥራሉ ሱኒ የሚለው ስያሜ በትክክል የማን መገለጫ ነው ይላል ሱኒ የሚለው ስያሜ النبي صلى الله عليه وسلم من قد سنة جومها من قد جوم بتك كل يازو سوتش ما قال يازو سوتش آه عقيدة بوان النت أمنة يعني من لم يخرجوا عن معتقد النبي صلى الله عليه وسلم والصحابة آه الصحابة شو كسات جونا أمنة جوم يسجد عقل مسكاري كمهونو قال كسات أمنة توحيد عقيدة يالوتا سني يبالا يساتشو ممنت تتو يوتا سو ولو يدعى التبعية ها آه انا كتايني اني يعني سنة يا بلو بموجت من كوان بشريعة ميزان تمزنو بشريعة ميزان لي تمزنو ممنتو وركي هنا سو سني جميل سيامي اي ستو. ለምንድን ነው ሲባል እሱ ያለበትን የተጣመመ የተጅሲም እና የተሽቢህ መንገድ ሱና ብሎ መጥራት ማለት ነው ሱን ሱን ማለት ያኔ እሱ ያለበትን አላህን አካል አርጎ መሳል አላህን ሰው አስመስሉ ማመን አላሁ ተዓላን የሚውጣ የሚወርድ አድርጎ ማመን አይ ላኛው ቦታ ነው እሱ መሆን ያለበት እያሉ የላኛው ቦታ

لمن دنو السنة سبال مفلق سنة النبي صلى الله عليه وسلم نو هي إيه أصول يوشم إذا أطلقت كلمة السنة يراد بها سنة النبي صلى الله عليه وسلم السنة سبال يا من غير ما نتنو سنة يوش ما من غير أتبك يَأْزُو يا من حيث العقيدة ومن حيث الأحكام ከዚያ ያፈነገጠ ቤድዐይ ይባላል እንደ ንሽዓ እንደ ሙጀሲማ እንደ ኸዋርጅ እንደ ሞዕተዚላ እንደ ጃህሚያ እነዚህ እነዚህ አሉት ታሪክ ያስተናገዳቸው ጽፎ ዘግቡ ያስቀመጠልን ታሪክ ነው እንግዲህ ይሄ የነበረ ነገር ነው አሁንም አለ የእነዚያ የነዚያረዝራዞች አሉ ሙሸቢሃ ቀዲመ ነበሩ አሁንም በሱናስም አሉ ሌሎችም ኢዕቲዛልን የሚያካሄዱ ሰዎች ነበሩ በጣም ሀይል የነበራቸው ሙዕተዚላ የሚባሉ ለብዙ ለማ መገደል ምክንያት ይሁን ለነ ኢማም አህመድ ራዲየላሁ ዐንሁ መደብደብ መገረፍ ምክንያት ይሁን የሞቱበት ያህመማቸው ነው ያመት ነው ከጊዜ በኋላ እንዲሞት ያረጋቸው ሳይቆዩ ብዙም እንደዚያ علماء የተሰቃየበት የነሱ ቢዳዓ ነው

كمن ما يكجرم مخلوقاته هلو كحرش سكفرش الله هلو كالسوف اللاقينه الله هجن كأنه ثم ما يفلقه يتن يوم بوتا لا يمي سفر قوز هنا من كساكس عكال نولان أنا من ما الله لمن نزين من كساكس ما ينكساكس عكالاتن يفتر السونا ونا عند الناس أيل اللهم بلو ما من نبيه عليه الصلاة والسلام يستمر القرآن يورى ربته متشابه آيات وشن يا لاقب بما متعتنا بعلم الردات تشبيهنا تجسيما هنا ويا قرآن عقيدة هنا ويا عقيدة يا لون له دعاءهم فارغ إن السجود دعاء بهدون يا لحق موجت مالتنا ونا سنية تبلوم تروت إن ما نتشو هنا تنزيه توحيد الله بوتاي في اللجم الله ثابت جيت الرانو الله كمخلوقات في اللجم الله بأمر مسألة يتكلم አላሁ ተዓላ ከአካላት ከጀዋሪሕ የጠራ ነው አላ ሁሉም ፈጣሪ ነው ሁሉም በቁጠጥር ስር ነው እሱ የሻውነ ሆነው እ ያልሻው አይሆንም የሚለው በትክክል ያመኑ የኢማን ሲት ምንላቸው ስድስቶች የኢማን ምንላቸው በትክክል ያመኑ በአንዱም ቢሆን ከሰሓቦቹ እምነት ያላፈነገጡ ከታበዕዮቹ ከጥባ ታብን ከነሱ ያለጡ ሱኒ ይባላሉ እና ይሄ ነው ለነሱ የተሰጣቸው ስም ይህንን ትልቅ ማዕረግ ወስዶ ለሙጀሲም መስጠት አይቻልም መራባ ምናልባት በአሁኑ ሰዓት ያሉ አብያዎች ሙጀሲሞች ልናቸው እንችላለን ወይም ኢዋኖች ልናቸው እንችላለን ራሳቸውን ወደ ኢማሙ አሕመድ ቅድም ስላነሳቸው ብዬ ነው ዶክትር ኢማሙ አሕመድ እንዲ እኛ ኮ ኢማሙ አሕመድ ተከታይ ነን የሚልም ነገር ሲናገሩ ይሰማል እንዲሁም ደግሞ እሳቸው የተገረፉለት አላማ የኛ መንገድ ነው የሚልም አባባል አላቸው ኢማሙ አሕመድ ማለት ለነሱ ዳ ሲሉ ለሙጀሲማዎች ዳ ሲሉ እንደተገረፉ አድርገው ያንን ታሪክ ወስደው ነው ይህን የማምታታት ነገር በምን ለተመልካቶች ሊገልጽላቸው ይችላሉ ሚላሉ ዑለማዎች አልከቡ ሲላሁ ለኢን ይላሉ يعني يشرني سو مساري أو كذب من الله سو مساري أو وشتنا هنا الإمام أحمد بن حنبل رضي الله عنه منزه نبره كتاب وشاتشو مجلس يسيالو هنا نقول وش كساتشو نقل يتدرقو عندنا عبد الرحمن الحافظ عبد الرحمن بن الجوزي رحمه الله تعالى من أعمدة المذهب الحنبلي

إنما الحافظ عبد الرحمن بن الجوزي بلالو تلك كمذهب الحنبلي مسوسو عندنا برو الناس أتشو ناتشو كإمام أحمد لا يتلتفو قد فتو تشندال يتواشو شتو تشندال قد ألقى رقار بيات تاوت بقلز أنا دفع شبه التشبيه بأكف التنزيه يا مشبهة وشن مانتاشا بتنزيه መዳፎች መግፋት እና ማስወገድ ብለው ኪታብ ጽፈው ራሳቸውን ወደ ኢማም አህመድ መዝሃብ አስጠግተው ሲዋሹ የነበሩትን በኢማም አህመድ መዝሃብ ተሰትረው ሸራቸውን ሲያካሄዱ የነበሩትን እንዳሉ ያጋለጡ ናቸውእና ይሄ ቀዲመን ወሐዲን ይታወቃል በነገራችን ላይ አሁን ያሉት ሙሸቢያዎችና ሙጀሲማዎች ብቻ ሳይሆኑ ድሮም የነበሩት ሙጀሲማዎች ኢማም አህመድ ስር ለመወሸቅ ይሞክራሉ ግን ታሪክም አጋልጧቸዋል

عامي هنا لي هنا نجروش نيامت ودرس هاتشوات ربو مثل جوتا من غراتش لا يمام احمد نجرر لم قران القران الكريم راسو ايات وشن يوسد ودرس هاتشوات ربو مياتا ممو يجرى ورني اي غرمني هي مارتنو انا من يلا له لت اماموش نتام الامامان الجليلان عظيمان ابتليا باتباع سوء ولت تلك اماموش نتشو يا أهل السنة أئمة كم يبالوا مريوش بالوس عندنا شو نقدر جنب ما فوتة كتاجي ثفتنا ويم دمو سمع تفا إنما نشو عندنا شو الإمام جعفر الصادق ساتشو من أهل البيت من أئمة أهل البيت من العلماء من علماء أهل السنة والجماعة جنزاري شيعة إما أنت كتاني بوانا نت ما أنا لو يبالي هون نقربلو جعفر الصديق يعني ايه بزي ملكو آه عند سو معتزلي ينبر سو بزي ان جزي ينبروا روافضوش يهون انا قرر استناد منا رقبتنا قرر نفلق آه آه قر على الانس اعفل لنا رقبتنا بس اعفل التاوك على بسي من المركز بثنا قرر دو اعفل لنا لو تنصف الله شونا قرر على قني الله شو مالا شونا انت لنزل الشيعة وشو قن على شو عند حساب አንድ ዘዴ ጠቁማችኋለ ዋላቸው ምንድን ነው የፈለጋችሁት ንበሩ እናንተ ኪዛ መጣችሁ ስትባሉ አልኢማም ጃዕፈር ሳዲቅ ነው ያለወሉ ቢላ በዚህ መልኩ እንዲህ እሳቸው ላይ እየለጠፉ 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 መዝሀቡ ሺን የሺን መንገድ ያው መንገድ ይሳቱ ናቸው ከአህል መንገድ የወጡ ናቸው ቢድዕዮች ናቸው መቃላዎቻቸው ቢሰማሰቡ ኪታብ በለመዘጋጇቸው ነገሮች ቢፈተሹ ويوسرو يوسرو جعفر الصديق يملا تفوت هنا <تصحن> عندنا يوم نينا تشوف ساتشوفن سوني إمامنا تشوف الإمام أحمد بن حنبل ناتشو بمتفو أتباع مبتلا يهونت ساتشوف كبراتشو يزت أبكر ያው ሌላ እነዚህ ራሳቸውን አመድ ተከታይነን ብለው የሚሉ ሰዎች የመጡ ራሳቸውን እዛ ስለለጠፉ የማይሆን ነገር አምጥተው ላይ ያስቀምጡባቸዋል ያላሉትን እና ይህንን ለዚህ ተብሎ የተጻፉ ኪታቦች አሉ ኢማም አሕመድ ብኑ ሐንበልን ንጹህ ማረጊያ ኪታቦች ለዚህ ጉዳይ የተዘጋጁ እና ያን ማየት ይቻላል የድሮቹም يعني أنا أسلوب أن يتكتلوا يزاري وشو مجسمو شن نزام تكتلوا بس أحمد تكتلنا ميلوت يتقرفوت لأن يعاقي ميلوت أحمد رضي الله عنه يتقرفوت يتلبدبوت يا الله تعالى كلام كلام الله مخلوق بلولا لم يتأثر قرآن مخلوق لو من ناقر كل كلنا هنا نزي بالك قرآن مخلوق لو ما تيتشل

يهينونه الشيخ عبد الله كما الشيخ وشاة شو يسرد ما الشيخ وشاة شو كما الشيخ وشاة شو بلك قرآن مخلوق لهم لهم النجار يشل كذي في تبرر النجار لا سل لفظ المنزل <سؤال> سين النجار اه هي كلي تبرو تليته يا مات قرية سايحون يحبش علماء أشن يعقل ذا كتاب وش أسس وفتش وندك وناشو إن السلة تجيني تلاشو كتاب وش أشلة تجيني تلاشو أما إذا أريد به اللفظ المنزل إيال بقلس شونكي شونكي سيبالان هل سو ما شاء الله هيك أتشوال بخبر بيون درس الله بذن يمسو سكام شونكي بلو ميسادبان أنا غن يمسو الشيخ عبد الله بكر في جزينا ببرونا غزو سلا رقو هنا يا وهابي يعني فكر لما أطفاتنا لما سوقت يتبلش الناس تساسب لما عرم سرو كاستاشون ساشوري أنا تطرب باشون جي شون كي يراساشون الجواهر الحيدرية كتاب لي لفظ المنزل كتفل جبات هي عربية هنا وفي دل دمس هنا وسما خلوقنا ويلا الشيخ عبد الله يترجم هالقرار له الشيخ بدر الدين ولا دو سنيد مولا شيخ يا أوبيو لجنة شو ما نحن نساتشو لي يضاحوا المعاني لي يهينه أبى تشجوا والكلامه بلاه مثلاً يا رجوتنا ساتشوا له مشارح سيا رجو مثلاً مشارح يا رجونا سيا ورارو الكلام بلاه قاسي درسو يا الله نجدر منزه عن الحروف والأصوات والتقدم والتأخر والإعراب والبناء إلى له يا الله نجدر منزه كحرف كدمت كأوان قايلنا كزيابه لا أما الحروف المشرفة المنزلة إلى له اللفظ المنزل بلو يانن إيه مع ربنا هنا في دلنا دمس هنا ما خلقنا ولا نقرأ يه تنتنا يا عالم علماء وش من نقرأ تنتنا نا إمام أحمد بزيو عقيدة ينبروا علماء وش أشني حبش علماء كتقص كتق من فلقة من ناقنيو كتاب يا عقيدة كتاب كاجنن يا نقرأ الجنبة سلا كلام من نقرأ بث نا

بلاو سيرو عشو سلازي مثل ما تاكونا يمت على يبالك هنا آه يه مالت قرآن مخلوق لو مالتنا و يالو معتزل وشو أن ذا سي موقف عشو أحمد قرآن كو عبر مكر ناقص هاز إي تأزاز نهي إنه يلبت قرآن يمت على يبالو إنما يأتي ثوابها ألو قيامة كلمة ألف من بالو

يمت أل مالت نو بلا شو الترجمة تنوي سلام بابونا بزيكو داري معتزلة وش أي خلفو وجاء ربو كاميلون الله كأن دوتا ودي لابوتا يمت ألو أي ترجمة معتزلة وشم إمام أحمد منزهنا شونا بزيكو داري ترجمة من برو ترجمو إنما يأتي أمر ربي كالو ويمدمو يا الله سبحانه وتعالى آيات بزنجي مياس مياس ياتشو كزا في تايتو ما وحجا ابن غراء ابن غروش يعني الو يعني تايالو مالتني مات الو اثر القدره يتايال الزابوت علي مالتني سلازي هي تاوي الدرجال يا يعني يوم من الزاون او من سكيما محمد ميكتلوك وجاء ربك ميلون ይማ ጃ ምሩ ረቢከብውተሙተሙት መጂ ይመጣል እያሉ ነው የተረጉሙት ሙሸቢዎች ይመጣል መ ኩርሲ ላይ ይቀመጣ ይላሉ ያ ብላ ሚሊ የነበሩ ሰዎች አራት ማስቀመጫ ሰዎች ከዓርሽ አንፃር ሲታይ ልጋ ከአልጋሲ ወርደ እንደሚያስቀምጥበት ይነት ምታክል ሰው ከአልጋ ስር የሚያስቀምጠው ደረጃ ነገር ኩርሲ ነው የሚሆንላት ራሱ ወረድ ሲል ጉር ዙ ያሳርፈው ወረድ ይላል የሚረቀው ከሆነ ንጽጽሩ እንደዛ ይላሉ ዓርሽና ወይም ሁኔታው እንደዛ ነው ያ ሞልቶት ያላችሁት ወርዶ ኩርሲ ላይ ተቀምጠ እነሱ አፍሩም እንደዛ የሚሉ ሰዎች ኢማም አሕመድን ተከትለናል ይላሉ ዲሁም ከቡን ውሸት ነዋል መርሓባ ሳሓስብ ውሂ ርእስ ትንሽ ሰፋ ያለ ፋጡማ ያነሳችው ርእስ ማሻ ላ በሌላ ግዜ ነው ይሆናል ዶክተር እንሻ ላ ሌሎች ጥያቄዎችም ማለት ከእረፍት በኋላ ተመልስ እናየዋለን ውዴት ከብራች ተመልካቻችን እየተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው ያው ትንሽ ሰዓት ወስድናል ከእረፍት በኋላ ደግሞ ተመልስን እንመጣና የቀሩትን አብረን የምንከታተል ይሆናል አብራችን ቆያውን ወደ ተመልካቻችን ፕሮግራማችን ጠይቁ ነው ከእረፍት በኋላ ነው የተገናኘ ነው የቀሩትን ጥያቄዎች ደግሞ አብረን እንከታተላለን አሁን አብሮነታችሁ ከኛ ጋር ይሆ ፋቱማ ጥያቄዎቿ ቀጥለዋል ዶክተር ሁለተኛ ጥያቄዋ ምን ይላል አንደኛ ሱፊ ሁለተኛ ለፍ ስተኛ ሰለፍ የሚባሉ ስለነዚህ ብታብራሩልኝ የሚል አሁንም ትንሽ ሰፋ የሚል ነገር አንስታለች ዶክተር ከሱፊ ከጀመርን ሱፊ የሚለው ስያሜ ለነዚያ አላሁ ተላ ለሚፈሩና ዱንያን ከበስተጀርባቸው የጣሉ ለዓለማዊ ጉዳይ ረግባ የሌላቸው እነማ ልባቸውን አራ ላይ ያንጠለጠሉ በዚያን ጊዜ ከዝህድና የተነሳ የሱፍ ልብስ ከበግፀጉር የሚሰራ ሻካራ የሆነ በደንብ ያለሰለሰ ራሳቸውን ሙካላ የሚያደረጉበት ማለት ነው እንደዚያ ልብስ ይለብሱ የነበሩ የአላህ ምርጥ ባሪያዎች ወይም ኢማን ኢማንን ይዘው አጠናክረው ከዚያ በኋላ ኢሕሳን የሚባለው ደረጃ ላይ ለመድረስ የሚሰሩእና የደረሱ ው የደረሱት ናቸው በትክክል የሱፍይነት ስም ያላቸው እነዚህ ሱፍያ እንላቸዋለን በየትኛውም ዘመን ይኖሩ ቤትኛውም ዘመን ይኖሩ አንዳንድ ዑለማዎች ሱፍያ የሚባለው ስም ስያሜ የተወሰደው ከሱፍ ከሚለው ነው ይላሉ ሌሎች ደግሞ ከአህል ሱፋ ከሚባሉት ሰዎች ነው የተወሰደው እነሱ ሚስት የላቸው ልጅ የላቸው ደስት የላቸው እዚያ ነቢዩ ስለ ላሁ ለ ወሰለም ያዘጋጁላቸው ወይም እዚጋ ትሆናላቸው ያሏቸው ቦታ ጋር መሲሩ ጫፍ ላይ ያድራሉ እዛው ምግብ ከመጣ ነቢዩ ለ ሰላት ወሰላም ይሰጧቸዋል ሰደቃ ከመጣ ሙሉ ለሙሉ ይሰጧቸዋል ሀዲያ ከመጣ የተወሰን ነገር ወስደውበት ሌላም ይልኩላቸዋል እና ሙሉ ለሙሉ ከሳቸው ጋር አብረው ሆነው አንዳንዶቹ ከችግር የተነሳ ነዋት የቴምር ፍሬውም ማለት ነው ቺ መል ላይ ቺ ፍሬዋን እየለቀሙ እየዞሩ እየመጡ ድንጋይና ድንጋይ መል እየፈጩ እያደቀቁ ለከብት እንዲሆን ለግመሎች ምናም ምግብ እንዲሆን እየሸጡ ትንሽ ነገር ቴምር ይሰጣቸዋል የተወሰነች ቴምር ያችን እየበሉ ከሳቸው ጋር ልም የሚወስዱ ከሳቸው ተርቢያን የሚወስዱ የነበሩ ሰዎች ከነሱ የተወሰደ ነው ስያሜው አህል ሱፋ ነው እና ያም ተብሏል አልሙሂም ሱፍይ የሚባለው ወይም ሱፍይነት የሚባለው ስያሜ ጥልቅ ከመሆኑ ጋር በዚህ መጅሊስ ላይ ዘርዝረን መጨረስ ባንችልም ጠቅለል ስናረገው የዝህድናን መንገድ ከኢማንና ከተቅዋ ጋር አብሮ የሚያስጌዱ ሰዎች ማለት ነው ሰሓቦቹ በማዕና በዚህ ማዕና ደረጃ ሱፍዮች ናቸው ብዙ ናቸው ሁሉም አንድ አይነት አይደለም አብዛኞቹ ሰቦች ሱፍዮች ናቸው ከዚያ ባሻገር ታብዕዮቹ ብዙ ደጋጎቹ ሱፍዮች ናቸው አትባዑ ታቢዒንም እንደዚህ እንደዚህ እያለ ይሄዳል እስካሁንም ድረስ አለ ወደፊትም ይቀጥላል ይሄ በማዕና ደረጃ በስያሜ ደረጃ መቼ ነው

انت متل الله انت صوفي يدوس نبر تبره لي هي سياامي اديس بقدر جز يمطاسياامي يا الامام الجنيد البغدادي رحمه الله تعالى عاشا سيده طائفه الصوفيه يبراله عالمنا تشو ولي تقي الله فرينا تشو بكل النبايته كانوا نبروا يا صوفياوت امام ما بيطوق قالوا يعني سياامو كصفى بهالا كزيان كدبس غير تيهزوم نو سيامي ببزات كذا سراج أبو هلا ينزي مرينا برو نا لا بتشاي تلي من قرائر الله إيمانه إسلامه إحسانه ما يز مالت صوفي جنة مالت لزيانه عند معنا درجان من الله تابعي سلفي ولم يبالو سيامي سن ماذا تابعي خلفنا سلف سلف مالت በመጀመሪያዎቹ 300 አመታት ወይም 3 ክፍለ ዘመናት የነበሩት ሰዎች ናቸው የነበሩት ሙእሚኖች በሂጅራ አቆጣጠር ያኒ ከነቢዩ ስለ ላሁ ለህ ወሰለም ዘመን ጀምሮ ማለት ነው ያው በሂጅራው ካሰበን ከሂጅራቸው ጊዜ ጀምሮ እስከ መቶ አመት ድረስ ያለው የመጀመሪያው ቀርን ይባላል ቀጥሎ እስከ ሁለት መቶ ያለው ሁለተኛ ይባላል ቀጥሎ እስከ መቶ ያለው ሶስተኛ ቀርን

ርን ማለት መቶ ዓመት ነው ስለተባለ ከክፍለ ዘመናት የተሻለው ክፍለዘመን ያለሁበት ነው ከዚያ በኋላ ደግሞ ከእሱ በኋላ የሚመጣው ነው ከሱ በኋላ ደግሞ በተርቲብ ነው እንግዲህ ሶስተኛው ክፍለዘመን ላይ ነው ይህ ማለት በጥቅል ያ ዘመን የተሻለ ነው አላህን ፈሬዎች በመብዛት ደጋግ ሰዎች በመብዛት ታማኝነት በመኖር ያ ዘመን ይለያል ثم የፍሹ ልከዚቡ ብለዋል ነቢዩ ለ ወሰለም ከዚያ በኋላ ውሸት ይንሰራፋል እና ውሸት ይሰራጫል ማለት ሁሉም ውሸት ይሆናል ማለት አደለም አንድም ሰው ቤለስቴትና ማለት አይደለም ከዚያ ጊዜ በፊት ከነበረው ጋር ሲነፃፀር ባስ ይላል ውሸት ያን ዘመንም የሚዋሹ ሰዎች አነበሩ ማለት አደለም በሰለፎቹ ዘመን فلان ركن الكذب بلو عندنا إمام أحمد عندنا إمام مالك يالو أتشو سوو يوشت أو يوشت ما أزلناه كلي الرواية من حرام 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 يبال سونا رأسه راسو حرام نسمو هناك yeah. السو مزقب راسو حرام نو بلو يتبال سوو تشال بس يا زمن بس لا فوتشو زمن أكلي كذاب نو بلو كلي አንድም ነገር ከሱ አይዘገብም ብለው የተባሉ ሰዎች አሉ ግን ንጽጽር ስናደረግ ከዚያ በኋላ የመጣው ዘመን ውሸት ይበዛበታል ያ ዘመን አልፎ ከሱ በኋላ የመጣው ዘመን የለፎች ዘመን ይባላል የለፎች ዘመን የሚባሉት እንግዲህ ከ መቶ ሂጅራ በኋላ የመጡት ናቸው ማለት ነው በኋላ የመጡት ከለፍ እንላቸዋለን ولدتو كذا بوحالا يونه ويم يسلفوچو زمن يالدرسبت ا آه هي خلف من لاچو بزو علماء نبروبت بزمنو اسكا هون درس يالو نو يخلف زمنو لا شك من مترطر يله بزو الله انفريوچ قالو نبرو او بعلمو لاي بتام تفنون ما دام بتلقاو يجبونا علمون ياسفافو سووج كخلف وستقالو بدنب ذاري دينو نيجا ما نادر من طيق سلمنا قرآن وحديثه قرآن وسلات التمر اللهم سلات الزعفر اللهم حديثه سلات الزعفر اللهم أنت درس معنا ما نادر ما نسمه قرآن تسأله بالتايو ما يثبت شار اللهم إنما معناون አቀራሩን በዚህ መልኩ ነው የሚቀራው ብሎ ማን ነገረ የሰልፎቹ ዘመን ሲያበቃ ኸይር እንዳለ አብቀቶ ቢሆን ኖሮ እኛ የለንም በቃ ማንም ሙስሊም ይባል የለም በአሁን ዘመን ማለት ነው እንደዚህ አይደለም አንዳንዶች ሰለፍ የሚለውን አረዳድ ሰለፍ ላይ ያላቸው አገነዛዘብ የተበላሸ አገነዛዘብ ግንዛቤ ማለት በቃ ሰለፍ ብቻ የሚታመን ሌላው ማይታመን አድርጎ የሚቆጥሩታሉ

ማነው የሰለፎችን እምነት አንተ ጋር አደርሶ ይሄ የሰለፎች እምነት ነው ብሎ ይነገረ አንተ ሰለፎቹ ዘመን ላይ ኖረህ አንድ ሺህ ምናምን አመት ማለት ነው ኖረህ የነሱን አቂዳ ኮፒ አርገህ ወስደ ይሄ ነው አቂዳቸው ነው ዛሬ እየነገርክኝ ያለው ነ ከአንድ ሺ አመት በላይ የኖርክ ሰው ጋር ተገናኝተ አሁን በእኛ ጊዜ እኔ ሰለፎቹ አቂዳ ላይ ምትለን ወይስ ከለፎቹ

بسوس متوه كابي على القلة كتب عليه من ما هكلا عندي شام أكثر أنّي شام دمتوه مثلا سلزي خلاف علماء أوش نقل هذا الجو أستل الفوع الشجاعة رو تام مانوش ثقاوش صلى الله عليه وسلم عندي هالو يالو تنمي هون صحابوش عندي هالو يتبادلون سلفوش من لا يعني زو بلوا يالو تنام دتوه درس عند تياك إيه من تيجا وسلف سلف سلف لم يلو سوتش نيا بحقيقة سلف ميكتلو علماء الخلاف نشجوا علماء أهل السنة نشجوا علماء الصوفية نشجوا ما وقف اللي قوي. بحقيقة يسلف وش من قرأت بكو يازود عند جزية سيامي أن سلف لا تقول أن خلف لا تقول عند جزية سيامي نيا الصحابة عن نبال ولا من بزيا زمن عن نبرنا منه ሰሓባ ብቻ ነው ሙእሚን ግን አይባልም ታብዕይ አንባልም አነበርን በዚያ ዘመን ጋር አልተገናኘንም ግን ታብይ ብቻ ነው ሚን አይባልም። ባ ታቢን አንባልም አተገናኘንም ከታብች ጋር ግን አትባ ታቢን ብቻ ነው ሚን አይባልም እና በመረዳት የፈለገ ሰው ሓተን ዑለማዎቹ ናቸው ወርሰው ይኛጋ ያመጡልንና ያስረክቡን ሰለፎችን ይዛለው ዛለው ከለፎችን አልቀበላቸው የሚል አባባል أنت دينين على الرسول اللي يالكون سويين راسون على من دم مالتنا سلزي أنت مقطوع عنه مالتنا وإما أنت تدعي أنك أخذت منهم كتتا <applause> لأن سو فتأم بميجر منا بميستك مالكو سلا إسناد يا كتاب كفتو نعم من نوره بإسنادنا يهو يا بخارين كتاب أخبرني فلان عن فلان عن فلان عن فلان عن فلان هو إسناد هي بخاري نا أنت ما هكر يالله ما في المفاوز زيجا ما هلا يالله هون نو النا ونذكره إسناد هاد شو مالت بخاري من نورا كونه سك بخاري ما يدرس له ما يدرسه ما ينقر سن سلته بخاري قال مدرس ممكن عشرات يوم سووش أنت ما هل بس سنا أنت بس هاد أنت ما هلا له النا يسويش جنا عند ولد بلا سترة አይመት አህሊሱና ሱፍያዎች መጥራት እጀምራለህ ነው እያን ያለነው በእነሱ አልፈነው ቡሪ ጋደርሰው የቡሪን ዳ ያወከው የሪን መንገድ ያወከው በሱፍያ ዑለማዎች መንገድ ነው አርቀበላቸውም እንት ይትላለ አ ያሳውቀንግዲእንው እተውተመን አርጎ ላስተዋለው ሰው በጣም የነሳት ነገር ከባድ ነገር ነውና በዚህ አጋጣሚ ተመልካቾችን በደንብ ይረዳሉ ብያስባለሁ ከሰአቱ አማንጻፍ ትንሽ ብትሆንም ግን ያው ይገባል አሁን በአሁኑ ሰዓት ራሳቸውን ሰለፊ ብለው የሚጠሩ ሰዎች ያለሱና መሻይኮችን ሲያስከፍሩ ሙሽሪክ ሲያደርጉ ነው የሚታየው እና አሁን ያነሳችሁት ደግሞ ቤት መተው ነው እነዚህ ሰለፊነን የሚሉት ከየት አግኝተውት ነው ቁርአኑን ማን ያስተምሯቸው ነው ሄደው ነው ከሰለፎቹ ጋር እንዳይባል በዘመንም በምንም አይገናኝ እንደገና ደግሞ እነሱ አቂዳ ነው ከተባለ እንዴት መሆኑ በማን አሳወቃቸው ሲባል ለፎቹ ናቸው መሻይኮቹ ናቸው ይመስለኛል እንግዲህ ሌላ ጊዜ ሰፊ ሰባርጋቸሁ ትገልጣላቸሁ እያስባሉ ከላሁን ግን ያው ከዚህ አንፃር የተቀሩ ጥያቄዎች አሏት በሌላ ፕሮግራማችን የምንጠቅሶ ይሆናል ለዛሬው ግን ከዚህ እናቆማለን ውድ ተመልካቾቻችን የተከታተላችሁ ነበር አስጠቆ ፕሮግራማችንን ነው ከሰዓት አንጻር እንደምትመለከቱት እዚህ ለማቆም እንገደዳለን የቀሩ ጥያቄዎች አሉ ፋቶማ ሻላ ቀጣይ ላይ የምናነሳው ይሆናል ሌሷን ጥያቄዎች ሌሎች መርካቶች አላችሁ ከሰዓት አንጻር ነው ምንም አድርግ ስለማንሽን የተሰጠን ሰዓት ሰዓቱ ስለደረሰ ገደቡ ማቆም ስላለብን ነው በሌላ ፕሮግራማችን ግን እንሻላ በተራቅደም ተከተል የምናቀርብ ይሆናል ይህ ፕሮግራም ሁልጊዜ የምንደምንለው ሁልጊዜ ጁሙዓ ምሽት ሁሌም ምሽት ሶስት ሰዓት እንዲሁም ደግሞ እሁድ ቀን ሰባት ሰዓት ላይ የሚተላለፍ የአዳዲስ ፕሮግራሞች የሚተላለፉበት ሲሆን በተመረቱ ቀናቶች ደግሞ ይሄ ፕሮግራም ይደገማል ማለት ነው የተደጋገመ ቁጥር ቁጭ ብለን ማድመጣችን ደግሞ እኛ ብዙ ተጠቃሚ እንድንሆን ያደርገናል ይልም ሲደጋገም ወደ ውስጥ የመግባቱ ሁኔታ በጣም በዛው ልክ የጨመረ ስለሚሄድ በደንብ መከታተሉን ይህንን ፕሮግራም አደራ እንላለን ሌሎች እያሱና ፕሮግራሞች ይቀጠላሉ። እኛ ግን ከሰዓት አንፃር ተነገርናችሁ እዚህ ለማቆም እንገደዳለን አብረናችሁ የነበርነው ፕሮግራም ማዘጋጀት እኔ መሐመድ አረብ አብዱራማን ከዶክተር ሼክ አቡቃ ስሌማን እንዲሁም ደግሞ ከመላዊ ሲዲዮ ባለሙያች ጋር አብረን ነበረን ሰላም አሌይኩም ወረመቱላ ወበረካቱ